سلام እንዴት ናችሁ ወዳጆች ሁሉ ሰላም ነው እኔ ደህና ነኝ ጌታ ይባረክ ዛሬ ትንሽ ስለ ቢኒያም ሽታዬ ፓስተር ቢኒያም ሽታዬ መሄድ ለመናገር ፈልጌ ነው نا بزي قداي لاي سوتشن I don't know من مالت اندالبني علىكم جن لنانتا لاون لاچو تبچا لنناكر نالطا እንዴት ናችሁ በተረፈ ሁሉ ሰላም ነው ግዴላችሁም ጠቃሚ ነገር አወራችኋለሁ በጣም በትንሽ ደቂቃ ውስጥ ጠቃሚ ነገር አወራችኋለሁ በያስባለሁ ሰዎችን ብትጋብዙ ጥሩ ነው እንዴት ካልማችሁ Pastor Biniam Shittai ሁላችንም እንደምናቀው ፓስተር ነበር በኋላ ላይ አሁን ደግሞ ወደ ኦርቶዶክስ ቤተ እምነት ውስጥ ተቀድሎ ገብቷል እና ለምን እንደዚህ ሆነ Thank you for so much ለምን እንደዚህ ሆነ ብለን ስንል አሁን ላውራችሁ የምፈልገውን ትልቅ ቁም ነገር አውራችኋለሁ አሁን በጣም ትልቅ ቁም ነገር ነው ማውራችሁ ቢኒ ናይስ ቱ ሲ ዩ ወንድ ማለት ምን አለ ሰዎች እንድታግዙኝ ይፈልጋለሁ ቢኒ እንኳን ደህና መጣ አብዬ እንኳን ደህና ቆየኝ ቆንጆቹ መንደር ዘዋርኩኝና እዲ የት ነኝ ብዬ እኔ እኮ ማልችልስ ነገር እሺ ታዲያ እንደውም እዚህ የሚገባ ሰው ቪዲዮ ካልከፈተ አይሆንም ምናምን አይ በጣም ሞገስ የፈሰሰበት ሰው ላይ ዘው ብዬ በቃ ተደናገርኩ የት እንደምገባ Sami, it's good to see you. Nice to see you too. Ah, but I'm the Sulunyal Bini. I've done a bird of one. Hello, I'm a fellow. Yeah. Tennis busy in a park. Genio, Rob, Alloy. Rob, Bukwaminet. Pastor Tariku Gandhi Saram Zarwalama. Rob, Alloy. Kazauchi, or randomly, no. እንደዚህ በጣም በሞገስ የተሸላለሙ ሰዎችን ምናምን ሳይሉ ዘውም ነው እስኩል አጣው ታራልኩ እንዴ ኦኬ ዛሬ ማውራይ ነበር እንዴ ብዙ ሳታሳፍረኝ ፓስተር ቢኒያም ሽታዬን ወደ ኦርቶዶክስ መለወጥ ቶታሊ ኦርቶዶክስ መሆንን ሰዎች ቪዲዮ እየተቀባበሉበት አየሁኝና ይሄንን የሚቀባበሉበት ደግሞ የኛዎቹ የወንጌል አማኞች ቤተክርስቲያን ሰዎች ናቸውና ምን እየተካሄደ ነው የሚለው ነገር በጣም እንት ማለት ፈልኩኝ ምክንያቱም እኛ ክርስቲያኖች ለሌሎች ሰዎች የመዳን ምክንያት እንደምንሆን ሁሉ ለሌሎች ሰዎች ደግሞ የመሰናከል የመጥፋት ምክንያት እንደምንሆን ቃሉ ግልጽ ነው ያሳያል እና ምንድነው የተደረገ ያለው ምንድነው እኛ ጋር ያለው ነገር እንግዲህ ሰው ሁሉ ምርጫው ነው የሚኖረው ታቃለብኝ
ሁላችን እንደምናቀው ሰው ሁሉ ምርጫው ነው የሚኖረው እና እኛ የሰዎችን ሐሳብ ልንቀይር አይደለም ለመቀየራቸው ምክንያት ልንሆን ግን እንችላለን ሰዎች ቢድኑ እኛ አይደለም የምናድናቸው እግዚአብሔር እኛን ተጠቅሞ ሊያድናቸው ይችላል at the same time ደግሞ ሰዎች ቢጠፉ ለሰዎች መጥፋት ምክንያት ልንሆን እንደምንችል የገባናል መሰለንም ብዙዎቻችን እና ንግግሮቻችን ቧልት የበዛበት ነው በጣም በቃ በሰው መጥፋት እንደው መጥፋት እንኳን ከተባለ እኔ የመንግስተ ሰማይ በር የፕሮቴስታንት እምነት ነው ብያላምንም በሆነ እምነት በኩል ብቻ ነው ሰዎች ወደ እግዚአብሔር መንግስት የሚገቡት ብያላምንም በኦርቶዶክስ ቤተክርስቲያንም በካቶሊክ ቤተክርስቲያንም ውስጥ ሰዎች በክርስቶስ ኢየሱስ እስካመኑ ድረስ የእግዚአብሔር መንግስት ይወርሳሉ እውነትም ህይወትም መንገድም ኢየሱስ ክርስቶስ ነው ብዬ አምናለሁ ግን ወዴት ነው ሰዎችን እየገፋን ያለነው ሰዎችን ምንድነው የኖርን ያለነው ህይወት ምን አይነት ህይወት ነው ለሌሎች መዳን ለሌሎች መጽናናት ሌሎች እኛን አይተው ሰዎች እግዚአብሔርን እንዲወዱ ነው የምንሆነው ወይስ ደግሞ እግዚአብሔርን እንዲጠሉ ነው ያደረግን ያለነው የሚለውን ነገር በጣም ባጭር ደቂቃ ውስጥ መነጋገር ስለፈለኩኝ ነው ምን ይመስላል ቢኒዬ ሐሳብ ስጥበት እስቲ አዎ ያ ትንሽ ኮምፕሌክስ የፓስተር ቢኒ ጉዳይ ያ ቢኒያም ሽታይ እንግዲህ ለረጅም ጊዜው ራሱን ፓስተር ብሎ ይጠራ ነበር እርግጠኛ አይደለም ያው ፓስተር የሚሆን አይሆንም ቢኬቲንግም ቤተክርስቲያን እንደ ተሾመ እርግጠኛ አልነበርንም ነገር ግን ምርጫውን መርጧል የማንንም ሰው ምርጫ እኛ መውሰድ አንችልም ለሰዎች ፈቃድን እኛ አልሰጠንም ጌታ ለሁሉም ሰው የራሱ ነጻ ፈቃድ ሰጥቷል የማንንም ነጻ ፈቃድ ማንንም ሰው መንጠቅ አይችልም ነጻ ፈቃድ ቢነጠቅማ ኖሮ እኔ ዛሬ መንገድ ላይ ወጥቼ የያንዳንዱን ሰው ነጻ ፈቃድ እየነጠቅኩኝ ኢየሱስን እንዲቀበል አረጋው ነበር ምክንያቱም ይሻለው እሱ ስለሆነ ግን ያው መርጧል ከመረጠ በኋላ እኔ ያው ትንሽ ቅር የሚለኝ ነገር ከኛም ከወንጌል አማኞችም ከኦርቶዶክሳውያንም የኛ አይነት ጨዋታ ስንጫወት ይገርመኛል ኢየሱስ እንደዛ ነው ወይ የሚያየው ፓስተር ቢኒያም well አሁን ላይ አይ ቲንክ ዲያቆን ቢኒያም ነው የሚባለው ይመስለኛል ታይትሉን ሪታይትል አድርጓል ሪሌብል አድርጎታል አይ ሚን ታይትሉ ኢየሱስ ግን እንዴት ነው የሚመለከተው ሲባል የቢኒያምን ነፍሱን ይፈልጋል ጌታ ኦርቶዶክስ ስለገባ አይደለም ጴንጤም ስለሚሆን አይደለም ኢየሱስ የሞተለት እሱ የቢኒያምን ነፍስ ይፈልጋል ስለዚህ ይሄ መበሻሸቁ እኛ ጋር የሚለው መበሻሸቁ የልጅነት ባህሪ ይመስለኛል sometimes ያው እኛ የወንጌል አማኞችም አንዳንዴ ለመበሻሸቅ ይጠቀሙታል ኦርቶዶክሳውያንም ደግሞ ይሄውላችሁ ፓስተራችሁ ወደኛ መጣ ወዲህ የሚል ደግሞ መፈክር ይሰሩበታል ግን እኛና እነሱ ከሚለው ታልፎ ኢየሱስ ግን ስለዚህ ሰው ምን ይላል ነው ጥያቄው አይደል ኢየሱስ ስለሱ ምን ይላል ጌታ ስለሱ ምን ይላል አሁንም ይወደዋል አሁንም ሌላ መዳኛ መንገድ ትቶ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ቢቀበል በርሱ ቢያምን የዘላለም ህይወት ሊሰጠው የታመነ ጌታ አለ
ለሱ ብቻ አይደለም ለአጠቃላይ ለኦርቶዶክስ አማንያን በአጠቃላይ ሲኖዶሱንም ማህበረ ቅዱሳኑንም ሁሉንም ጨምሮ ሊያድን ኢየሱስ ዛሬም የታመነ ነው። ስራው እንግዲህ ዘላለማዊ ነው አይፈርስም። እና ወደ ወንጌል ሰዎችን ስንጠራ መበሻሸቂያ ባናደርጋቸው የኛ ቤት እናንተ ቤት የሚል መበሻሸቂያ ባናደርጋቸው ይመረጣል። አንድ በጣም ያስተዋልኩት ነገር አለ። በዚህ አጭር ጊዜ ውስጥ አንዳንድ ቦታ ላይ ራሴን ላለማስገኘት እየወሰንኩ እየመጣሁ ነው። ለምንድን ነው እየወሰንኩ የመጣሁት? ምንድን ነው በምንም አይነት ሚንስ በምንም አይነት ሁናቴ ኢየሱስን ኦብስትራክት የሚያደርግ ወይንም ኢየሱስን የሚጋርድ ነገር ውስጥ ኢንቮልቭ ማድረግ ፐርሰናሊ አልፈልግም። በቃ ማንንም ሊያስገድደኝ አይችልም በዚህ ጉዳይ። ኢየሱስን ግን ማንንም እንዲጋርድብን አንፈልግም። ሶ ምን ያልኩ ነው ኢየሱስ በሚነገርበት በደስታ ገባሉኝ ጌታ ነው አወራዋለኝ። ከሱ ውጭ ያለው ነገር ግን አንዳንዴ እዚህ ያው ቲክቶክ ላይ ምንም አይደረጉ ነገሮች አሉ። አለና አለች ከመባል በቀር ምንም ሊፈጸም የማይችልባቸው ነገሮች ናቸው። ኢየሱስ ግን እሱ የኦንሊ ጂሰሶች ዋናቸው መጥቷል። የኦንሊ ጂሰሶች ፓስተር ታሪኩ ይባላል። ፓስተር የከቻልክ ግባስቲ የሲስ ይባረክ ይለኛል እነሱ የሚሉት። ኤኒዌይስ ከቻልክ አስገባው ፓስተር የከቻልክ እስቲ ግባና ትንሽ ሀሳብ እናንተን እንሰማለን። እና ኦቨርኦል ፓስተር ቢኒያም እሸቴ ጋር ሲመጣ ኦኬ በቃ ችግር የለውም አሁን የሚችልበት ቦታ ላይ አይደለም መሰለኝ። ፓስተር ቢኒያም እሸቴ ጋር ሲመጣ ቢኒያም እሸቴ ፕሮቴስታንት ሊሆን አልተጠራም፣ ኦርቶዶክሳዊም ሊሆን አልተጠራም። ያው በስጋ መመካት ለሚፈልጉ እንግዲህ በስጋ መመካት ይችላሉ። እኛ አገኘ ነው ምናምን ሊሉ ይችላሉ፣ ወይ ወደኛ መጣ ምናምን። እሱ የህፃን ጨዋታ ነው። እኛ ያሉት ጋር ወደኛ መጣ ወደዛ ሄደ ያሉት እነሱ የዘላለም ህይወትን አይሰጡትም። የዘላለም ህይወትን የሚሰጠን ኢየሱስ ክርስቶስን ክዶ የትም መሄድ ይችላል። ሰውየው ሙሉ መብቱ የተጠበቀ ነው። ሙሉ መብቱ አይደለም። ፓስተር ቢኒያም እሸቴ ይቅርና የኛ ዋኖቻችን ተብሎ የሚቆጠሩት የሚታዩት ራሱ ነገ ጥለው ቢሄዱ ወንጌሉ ተበላሸ ማለት አይደለም። ወንጌል በእነሱ ጀርባ ላይ አልቆመም። መጽሐፋችን ስለ ወንጌል ምን ይላል? ይህም ወንጌል ብሎ የሚናገረው ልጁ ይላል። ቀጥሎ በጣም መወደቃ ወንጌል ማለት ልጁ ነው። ወንጌል እኮ ባይ ዘ ወይ ህይወት ነው። ህይወት ስንል ስብዕና ነው። ኢየሱስ ራሱ ነው ወንጌል፣ ሌላ ነገር የለውም። እኛና እነሱ በሚል በሁለት በቀይ መስመር የተሰመረ ላይ አይደለም። ለዚህ ነው አይደለ ተግተን እኮ በክርስቶስ ላይ ከፍ የሚልን የሰውን ሀሳብ እናፈርሳለን አይደለ? ሃይማኖትን ስናቅም እናደርገው እሱ ነው፣ እናፈርሳለን። ምንድን ነው የምናፈርሰው ሲባል በክርስቶስ ላይ ከፍ የሚልን የሰውን ሀሳብ ምን እንላለን? እናፈርሰዋለን። ለምን ሲባል እውነተኛ የሆኑ እርሱ የሚቀየር አይደለም፣ የሚቀየር አይደለም። ጌታ ኢየሱስ ይባረክ። ስለዚህ ወንጌል ይቀጥላል። ዛሬ ትላንትና አባቶቻችንን ያዳነው ያ ወንጌል ዛሬ እኛን አድኖናል። ነገ ልጆቻችንን የልጅ ልጆቻችንን እያዳነ ይቀጥላል ማለት ነው ለዘላለም።
በጣም የሚገርም ቢኒዬ መጽሐፍ ቅዱስ ከኛ ጋር ነበሩ፣ ነገር ግን ከኛ ዘንድ ስላልነበሩ ይለዩ ዘንድ ወጡ ይላል። ወንጌላችን ሰዎችን እንደሚያሳሁሉ ጎርብቷቸው የሚወጡ ሰዎች እንዳሉ በሂደት የታወቀ ነው። አሁን ማንመጣ ማን እኔ ለሄደው ሚናውን ለይቶ ለወጣው መጀመሪያ ወንጌል በርቶልኛል ኢየሱስ ገብቶኛል ብሎ ከኛ ጋር ለነበረው ወንድማችን፣ አሁን ደግሞ አይ ትክክለኛው መንገድ ወደ እግዚአብሔር የሚገኝበት ህብረት የማደርግበት ትክክለኛው መንገድ የኦርቶዶክስ ቤተክርስቲያን ነች ብሎ ሄዷል። እኔ እሱ አይደለም ችግር። እንግዲህ ወንድማችን ፓስተር ቢንያም ሽታዬ ፓስተር አይደለሁኝም፣ ፓስተርነቴን በፈቃዴ ትቻለሁኝ ብሎ ቀጥሏል። ምንም ተቃውሞ የለኝም። ምርጫ፣ ሁሉም ሰው ምርጫው ነው። የእኔ አሁን የዚህ የመነጋገሪያ ሀሳቡ የሄደበት ምክንያት ምንድን ነው ነው መጣው ማማየሽ። ኦኬ ሶሪ። ምክንያት አሁን ለምሳሌ መጽሐፍ ቅዱስ ምን ይላል መሰላችሁ? ከእናንተ ታናሹን ለሚያሰናክለው ለዚያ ሰው ወየውለት ካለ በኋላ በአንገቱ የወፍጮ ድንጋይ ታስሮ ወደ ጥልቁ ቢገባ ይሻለው ነበር ይላል። አያችሁ፣ ሰዎች ለመዳን ምክንያት እንደሚሆኑ ሁሉ ለመሰናከል ምክንያት ይሆናሉ። እኛ ሰፈር ያለው ነገር፣ እርስ በርስ የምንነካከስበት ጉዳይ፣ የምንጣላበት ጉዳይ፣ ሶሻል ሚዲያ ላይ የተጣድንበት ጉዳይ ሌሎችን ሕይወታቸውን ለክርስቶስ እንዲሰጡ የሚያደርጋቸው ነው ወይስ ደግሞ ከክርስቶስ ኢየሱስ እንዲፈረጥጡ የሚያደርጋቸው ነው? አያችሁ፣ እንደነገርኳችሁ ማንም ሰው የሚድነውም የሚጠፋውም በምርጫው በራሱ ምርጫ ነው የሚጠፋው። ግን ለመዳንም ለመጥፋትም እኛ ምክንያቶች ነን። ለመዳን ምክንያት የሆኑ ሰዎች እንዳሉ ሁሉ ለመጥፋትም ደግሞ ምክንያት የሚሆኑ ሰዎች አሉ። ሳሚ አንተ እንደውም በቃ ተነሳና እሷ ቁጭ ትበልና ትስበቀን ዛ ልትገባ እየፈለገች ነቢን ማማ የሂጂ ቲቪ ከፍቼሽ እሱ ስጭ እና ወገኖቼ፣ እኔ በጣም በጣም ኮንሰርን የሚያደርገኝ ነገር ለታናሹ ምክንያት መሰናከል ምክንያት ከመሆን ባለፈ መነካከሳችንም ደግሞ ሊያጠፋን እንደሚችል በተጨባጭ መጽሐፍ ቅዱሳችን ይነግረናል። እርስ በርሳችሁ ስትነካከሱ እንዳትጠፉ ይለናል መጽሐፍ ቅዱስ። አያችሁ። እሺ፣ አሁን ወንድማችን ቢንያም ሽታዬ ቀይሮ ሄደ እኮ ሃይማኖት። ሶሻል ሚዲያ ላይ እያመጣን ስለ ሚካኤል ሲዘምር ያለበትን እያቀረብን ሌሎችን እያሽሟጠጥን፣ ይሄ መጽሐፍ ቅዱሳዊ ነው ወይ? ይሄ መንፈሳዊ ነው ወይ? ምን አይነት በሽታ ነው የያዘን? እኔ አሁን ስለሄደው ሚናውን ለይቶ ስለሄደው ስለ ወንድማችን ቢንያም ሽታዬ አይደለም እያወራለሁት። የሃይማኖት ፉክቻ ውስጥ እንድንገባ ያደረገን ነገር ምንድን ነው? እኔ እየገባኝ ስላልሆነ ነው። ምንድን ነው እየተደረገ ያለው? ምንድን ነው እየተሰራ ያለው? ምንድን ነው እያደረግን ያለ? እንደው መሄዱ መጥፋት ነው ብለን እንኳን ካሰብን፣ የወንድማችን ሃይማኖት መቀየር መጥፋት ነው እንኳን ብለን ካሰብን፣ መጥፋት የሚታዘንበት የምናዝንለት ጉዳይ ነው እንጂ የምናሽሟጥጥበት ጉዳይ ነው ወይ? አያችሁ፣ አሁን እንደዚህ አይነት ነገር ሰውየው ሊታዘንለት ይገባል እንጂ ለምንድን ነው እንደዚህ የምናወራው? ምንድን ነው እየተደረገ ያለው? ምንድን ነው እየተካሄደ ያለው? በጣም ሊገባኝ ያልቻሉ ነገሮች ስላሉ ነው በእውነት። እኔ አሁን እኔ ሶሻል ሚዲያውንም እንድርቅ የሆንኩበት ነገር ኢየሱስን እንሰብካለን ብለን ቲክታካችንን ከፍተን ብዙ ሺህ ተመልካቾች እያዩን ለሰዎች ክብር የሌለን ንቀታችን፣ የቃሎቻችን አለመተካከል፣ ይሄ ኢየሱስን ያሳይልናል ወይ? እኔ ቢኒ አም ሎስት በእውነት በጣም በጣም ምንድን ነው እየተካሄደ ያለው? ይህንንስ ደግሞ አስቤ አለመናገር ምን ትርፍ ሊያመጣ ይችላል?
የሚለው ነገር በጣም ኮንሰርን አድርጎኝ እስቲ ምናልባት ስለሄዱት ከኛ መካከልም ገና ሊወጡ ያሉ ሰዎች አሉ ስለሚወጡት ሳይሆን እኛ ወንጌልን ኢየሱስን ልናሳይ የጌታን ፍቅር ልንገልጥ ለሰዎች ደግሞ ወንጌልን ልናደርስ ስለተጠራን ሰዎች አካሄድ መነጋገር ያለብን ይመስለኛል። ምናልባት የምትጨምረው ነገር ካለ ሳሚ ጸጋ ይብዛል። ይሄ በጣም አሁን ያነሳው ሐሳብ ብዙ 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 ማንነትን ይዳስሳል ብዬ አምናለሁ። ብዙ ማንነትን ይዳስሳል። አንደኛው የሚዳስሰው ማንነት እና ብዙ ጥያቄ የሚያስነሳል። ለምሳሌ አንደኛው የሚጠየቀው ነገር ምንድነው? ለምንድነው ቲክቶክ ላይ ወጣ ነው? ለምንድነው ቲክቶክ ላይ ወጣ ነው? ምን ልናረግ ወጣን የሚለው ጥያቄ ውስጥ ይገባል። ወንጌልን እንሰራለን? በቃ እንሰራለን ከሆነ መልካም። አካሄድ ላይ ያው ሳሚ ግራጁዋሊ ነገሮች እየተቀየሩ መጥተዋል። ከዚህ በፊት አንዳንድ ወርስ የሆኑ ነገሮች ከኔ ኦብዘርቬሽን እንግዲህ ኦን ፐርሰናል ኦብዘርቬሽን የራሴ ኦብዘርቬሽን ነውና እየተስተካከሉ መጥተዋል። ኢቭን የሚወራበት ነገር ቶኑ የሚወራበት ቶን ምናምን እየተስተካከለ መጥተዋል። ፕሮቮክ መደራረጉ አለ ስቲል በተወሰነ ደረጃ። እሱን እንዴት ነው የምናጠፋው? ይመርመር እንግዲህ እያንዳንዱ ሰው ለምን ቲክቶክ ላይ እንደመጣ ራሱን ይመርመር። እሱን እያንዳንዱ ሰው ይመርመር። ያ እንትን ማድረግ አለብን፣ መመርመር አለብን። ሳሚዬ በጣም ይሄ ያነሳው ጉዳይ ትንሽ ኮምፕሌክስ ነው፣ ምክንያቱም የሰውን ልብ መመርመር ያስፈልጋል ለዚህ ጉዳይ ላይ እና ሳሚ ድምጽ ኦፍ ነው። ታው ሚዩት። ኦኬ ይሰማል? አሁን ይሰማል? ይሰማል ቢኒ? ያ አሁን ይሰማል። አሁን ይሰማል። ያ ምን እያወራሁኝ ነበር? የሰዎቹን የፐርሰናሊቲ ማለት ስለ ግለሰቦች አይደለም የማስበው፣ አይደለም ሰው ስለ አካሄድ። አዎ የክርስቶስ ልብ አለን ይላል አይደል መጽሐፍ? የክርስቶስ ልብ ትክክል። ይሄንን ነው ሁሉም አገልጋይ ሆኖ እኔም አንተም ታች ኮመንት የሚሰጠውም በክርስቶስ ኢየሱስ አምኖ የዳነ ሰው ከሆነ ገብቷል ማሳየት ያለበት የክርስቶስ ኢየሱስን ልብ ነው። እሺ ቢኒያም ሽታ የጠፋ እንበል፣ ጠፋ መጥፋት ከሆነ ጠፋ እንበል። ሲጠፋ የጠፋ በግ ላይ እንዴት ነው የሚቀለደው? እንደውም ክርስቶስ ኢየሱስ እኮ ያሉትን 99 በጎች ትቶ አንዱን ፍለጋ ሄዳ አይደለም እንደሚል። አሁን የሱስ ወንድማችን እንፈልገዋለን ወይ? እመነኝ ብዙ ሰዎች ደስ ብሏቸዋል። ደስ ያላቸው ደግሞ ወንጌላውያን አማኞች ነን የሚሉ ናቸው። ይቀልዳሉ፣ ሞክ ያደርጋሉ። ድሮም እሱ እንትን አላለም ምናምን ይላሉ። አይደለም ሃይማኖቱን ገና ጾታውን ይቀይራል የሚሉ ደፋር ወንጌላውያን ነን የሚሉ የክርስቶስ ልብ የሌላቸው ሰዎች አሉ። ይህንን የሚናገሩበት ነገር የራሳቸው የሆነ ምክንያት ይኖራቸዋል። እኔ ግን በድፍረት መናገር የምችለው ይሄ የክርስቶስ ኢየሱስ ልብ አለ። ቢንያም ሽታዬ የቱንም ያክል ሊያናድደኝ ይችላል። ቢንያም ሽታዬ የቱንም ያክል ሊያበሳጨኝ ይችላል።
እንዴ ቢኒዬ እንደው ዚያላችሁም ስሙ ቢኒያም ሽታዬ በመስክርነቱ ሶፎንያስ ላይ ቀርቦ ያአምሮ ታማሚ ነበርኩኝ እብድ ነበርኩኝ ብሏል እና ይሄንን ቅንጭ ባድርገው ወስደው ድሮም ከአምሮ ለምተኛ ምን ይተበቃል ብለው ሲሳደቡ ቆዩ አሁን ማውራ ሰዎች እዚው ሶሻል ሚዲያ ላይ ብዙ ፎሎወር ያላቸው ሰዎች ናቸው እኔ ተናጋሪዎቹን ብቻ አይደለም ይሄው አሁን እኔ እኮ ሰው ስለማያየኝ አይደለም እኮ by the way ትንሽ ሰው የሚመለከተኝ ፎሎወር ስለሌለኝ አንተ ስለሌለ አይደለም የምንናገረውን ርዕሰ ጉዳይ የሚመርጥ ህዝብ አለ ገባ የሆነን ሰው ስታንቋሽሽ የሆነን ሰው ስታበሻቀጥ ደስ የሚለው ሰው አለ እና ሰውየው አምሮ መምተኛ ከነበረ የሚታዘንለት ነው እንጂ በአደባባይ ወጥተህ የምትሰድበው አይደለም የት ድረስ ነው የምንገፋፋው ሰውየው እንግዲህ አሁን ሄደ ኦሬዲ ሃይማኖቱን ቀየረ ገና ሚስቱን ይቀይራል ገና ጾታውን ይቀይራል ይሄ ያምሮ መምተኛ ይሄ እንደዚህ ይሄ በቃ አሁን በመንነጋገርበት ጉዳይ ላይ እሱን ነገር ለማስተካከል መጣር መቻል አለብን እንጂ ከመንነጋገርበት ርዕሰ ጉዳይ አልፈን ሐሳብ ከመለዋወጥ እኔ አንተን አንተ እኔ ለማረም ከመትሄድበት ነገር አልፈ ፐርሰናል ህይወቴ ላይ ገብተ እሱ እንደዚህ ነው እየተባባሉ በአደባባይ ስብእናን ይያዋረዱ ሰው እኮ ከገፋው አይደለም ወደ ሌላ ህምነት ገደል ይገባል እኮ ሰው ከተገፋ እንደዚህ ነው እኔ የሚታየኝ መነካከስ ነው እኔ የሚታየኝ የክርስቶስ ኢየሱስ ልብ የሌላቸው ሰዎች ወንጌል ይዘናል ብለው ሚዲያውን እንደወረሩት ነው የሚታየኝ በዚህ ሁኔታ ምን ድረስ ልንሄድ እንችላለን? ኢየሱስ ክርስቶስን እኮ ሄዳችሁ ራት አዘጋጁልኝ ብሎ ሲላቸው በሰማርያ መንደር ያሉ ሰዎች አናስገባህም ብለው ሲሉት ኤልያስ እንዳደረገ እሳት ከሰማይ ወርዳ ትብላችሁ እንድንል ፍቀድልን ሲሉት የሆነላችሁን መንፈስ አታውቁም ወይ ያላቸው እኛ እኮ እግዚአብሔር ብዙ ታግዞን ብዙ ምሮን እዚህ ደረሰን ሰዎች ነን የእግዚአብሔርን ምህረት ካጣጣምን በኋላ ትዕግስቱን ካጣጣምን በኋላ 99ን ትቶ እኛን ከጠፋንበት ጢሻ ውስጥ እኛን ከወደቅንበት የኃጢአት ጢሻ ውስጥ ያወጣንን ጌታ እናገለግላለን ብለን ስንወጣ የሰዎችን መጥፋት ለምን እንወዳለን? የቱንም ያክል ሊሳሳቱ አውቀው ሊሳሳቱ ይችላሉ። እነሱ እንዳሽሟጠጡት እንደተሳደቡት አብዶ ሊሳሳት ይችላል። ብዙ ነገር ሆኖ ሊሆን ይችላል። ግን ምን ያደረግን ነው እኛ? እኔ በጣም ያልገባኝ ያለው ነገር የመገፋፋታችንስ ጥጉ የቱ ነው? ምን ድረስ ነው የምንገፋፋው? መጽሐፍ ቅዱስ ስለዚህ ይመስለኛል ስትነካከሱ እንዳትጠፋፉ ተጠንቀቁ። አሁን በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ውስጥ የምመለከተው ነገር በኦዲየንስም ደረጃ አገልጋይነን ብለው በሚሉትም ሰዎች ደረጃ እርህራሄ የሌላቸው ሌሎችን ሃይማኖት እስኪቀይሩ ብቻርም አሁን ከቀየረ በኋላም ይያሽሟጠጡበት ከቀየረም በኋላ ሚካኤል ያለ እየዘመረ ያለው ያንን ነገር ያነሱ እየሰደቡ ሰውየው አይዶንት ኖ ካልሞተ የሚተውት አይመስለኝም እኔ ይሄ የኔ መረዳት ሰላም ለሚመጣው ለኔ ሐሳብ ልዩነት ሲኖር የሐሳብ ልዩነትን አክብረን ተሳስቼ ከሆነ እኔን ለማቅናት ለምን አይከድም? እኔና ቢኒ እዚህ ጋር سنነጋገር አካሄዳችን ይስተካከል ለሌሎች እንቅፋት አንሁን የጠፉትን እንፈልግ ይሄ የክርስቶስ ኢየሱስ ልብ ነው ሌሎችን አንሳደብ አላስፈላጊ ቃላቶችን እየተናገረ ሌሎችን አናሸማቅቅ እባካችሁን ይሄ የክርስቶስ ኢየሱስ ልብ አይደለም ብለን ስንል ከዚች ውስጥ እመኑኝ ከዚህ ቻውን ከመንነጋገረው ነገሩ ቀንጥቦ አውጥቶ ቢንዬ ቀንጥቦ አውጥቶ እኛን ለመሳደብ እኛን ለማሸማቀቅ እኛን የሆነ ነገር ለማድረግ የሚተጋ የሚያደባ ግለሰቦች አሉ። የማቀው ነው በሶሻል ሚዲያ ቆይታዬ የማቀው ነው ምነግራችሁ። በዚህ ነገር እግዚአብሔር ይከብራል ወይ? የተሳሳተውን ሰው ስህተቱን አሳይቶ መመለስ ነው የሚያስፈልገው እንጂ ፎልት ፋውንደር ሆነን የተሳሳተውን ነገር ያጋነንን ያገዘፈን ሰውየው በስተቱ እንዲቀጥል ማድረግ ይሄ የክርስቶስ ኢየሱስ ልብ ነው ወይ የሚለውን ሁሉም ሰው ተመልካችም
እንደኔ ፍለፊት አድማጭም ያገኘውም ሁሉ ራሱ መጠየቅ ነው። ቢኒዬ ቀጥል ፕሊስ። እኔ ብቻ ተናገሪ። አዎ እኔ አይ ሳሚ እኔ አንድ ነገር ከታች ላሉ ሰዎች ከ48 ሰዎች አሉ ከታች ላሉ ሁሉም ጀነራል አርጌል እናገረው አንዳንድ ስፔሲፊክ ሰዎችም ስላሉ ከታች ላላችሁ ሰዎች አንድ መመክራችሁ ነገር ኢየሱስን ነው እናገለግለው ወንጌል ከመሰራ ሁሉ ጋር ቆሙ ቡድንተኛ አምሮ አይኖራችሁ እባካችሁ እኔ በጣም አሁን የማረረኝና የሰለቸኝ ነገር ከሌጋ ታይታል ከሌጋ እንደዚህ ብላል ከሌጋር ቆማል ከሌጋር አልታየ ምናምን የሚባሉ እነኚህ በጣም በጣም የወረደ ንግግር አይሆንባችሁ። እኛ አማኞች ነን። አገልግሎታችን ከሌና ከሌጋር የተያዘ አይደለም። ወንጌል ከሚሰራ ሁሉ ጋር ቆሙ አለቀ። ኢየሱስን ከሚሰብክ ሁሉ ጋር ቆሙ። ሰበኩት ኢየሱስን የተጠራችሁት የተጠራነው እሱንና እሱን ብቻ ለንሰብክ ነው። አታስመርሩን። እውነቴ ነው። በጣም ነው ኖቲስ የማደርገው። በጣም ይሄ እንትን ገብታችሁ የማትናገሩ ግን አንዳንድ ጊዜ በእንትን ደረጃ ያላችሁ በእንትን ላይ ኮሜንት ላይ ምናምን ያላችሁ ይሄ ቡድንተኝነት ካምሯችሁ እኔ ከማን እንደተማራችሁ ታላውቅ ከማን እንደተማራችሁ ታላላቅ እኛ አንድ ቡድን ያለ ቤተክርስቲያን ትባላለች እሷም የክርስቶስ አካል ናት። ኦኬ ራስ የሆነው ክርስቶስ ነው። እሱን የምትሰበክ ሁሉ ጋር ቆሙ እንጂ ከሌ ጋር እንደዚህ ከሌ አትበሉ እባካችሁ። ፕሊስ እባካችሁ በቃ ይሄንን በጌታ ፍቅር ልለምናችሁ አይደረግ እንደዚህ አይሁን። እንደዚህ አይሁን ቢኒዬ። እኔ የማውቀው ነገር አለ። በሶሻል ሚዲያ ቆይታዬ በፌስቡክ ተከትሎ የመጣ እኔ በጣም ነውር ነው ብዬ የማምነው ማለት ነው፣ የሚወዱኝ ሀሳቤን የሚቀበሉ ሰዎች ሲኖሩ ማኒፕሌት የሚያደርጉ ሰዎች አሉ። አየህ፣ ምንም ኦዲየንስ ባልነበራቸው ጊዜ ኦዲየንስ እንዲኖራቸው የረዳናቸው አንዳንድ ሰዎች አሁን የያዙትን ኦዲየንስ ይዙና ገባርለም ኦዲየንሶቻቸውን እከሌ ጋር እንዳትገቡ እከሌ ጋር ግቡ፣ ከዚህ ውጡ ከዚህ አትውጡ ብለው የሰዎቹን አእምሮ ማኒፕሌት የሚያደርጉ ሰዎች አሉ። አየህ፣ ሶሻል ሚዲያው ላይ ተጽዕኖ መፍጠር ያልተቻለው እውነት እንዲገዛ ያልተፈለገው ለመግዛት አቅም ያላገኘበት ምክንያቱ ይሄ ነው። የምናገለግላቸውን ሰዎች እኮ ወደምንፈልገው ቦታ ድራግ ልናደርጋቸው ልንጎትታቸው ሳይሆን እውነትን ልናመላክታቸው ነው የሚገባው። በጣም የሆነ ዲክታተር ስፒሪት ያላቸው ይሄ ካልሆነ ይሄ መሆን የለበትም እንዲህ መሆን አለበት ፈላጭ ቆራጭ ለመሆን የሚፈልጉ ሰው ይሄ በእውነት እግዚአብሔር ምስክሬ ነው፣ ማንንም አይጠቅምም፣ ማንንም አይጠቅምም። እንደ ክርስቶስ አገልጋዮች የእግዚአብሔርን ሕዝብ ወደ እውነተኛ ነገር ልናመጣ ይገባል። እውነትን ለመስማት የተዘጋጀን መሆን መቻል አለብን። አያችሁ፣ ብዙዎቻችን በቃ ተበልተናል። ይቅርታ፣ አም ሶሪ ቱ ሴይ ዲስ፣ ተበልተናል። የእውነት እንሁን እንጂ የክርስቶስ ልብ ይኑረን እንጂ እንዴ ቢንያም ሽታዬን እንወድሃለን ቢንያም ሽታዬ ብለው ለማለት እየፈለጉ የሚፈሩ ሰዎች አሉ። እንወድሃለን ተመለስልን ብለው ቢሉ አንተ ደግሞ የሱንትነ ምናምን ይለናል እከሌ እከሊት ትለናለች ብለው ሰውን ፈርተው እውነትን ከማድረግ የሚቆጠቡ በርካታ ሰዎች አሉ። የክርስቶስ ኢየሱስ ልብ ካላችሁ ኢየሱስን ኑሩ። ሳሚ አልሞተልሽም፣ የኔት ሳሚ አልሞተልም፣ ቢኒ አልሞተልም፣ እዚህ ላይ ያለን ሰዎች አልሞትንላችሁም። የእውነት እንኑር፣ በፍቅር እንኑር፣ ለሌሎች ግድ ይበለን፣ ለጠፉት እናስብ፣ እንጸልይላቸው። ቴንኪዩ፣ እንጸልይላቸው። መጸለይ ብቻ አይደለም፣ በመልካም ቃላት ልባቸውን ተጎርተናል፣ በከሌ ንግግር ተጎርተናል፣ በአደባባይ ስማችን ጠፍቷል፣ በአደባባይ እንደዚህ ሆነናል ብለው የሚሉትን ሰዎች እናበርታቸው። እስቲ ኑ፣ አይዟችሁ፣ እንወዳ የጠፉትን እንፈልጋለን እያለን እኔ የጠፋውን የሚፈልግ ልብ ሲኖረኝ አጠገብ ያለውን ቢኒን እንዴት እገፋለሁ? አጠገብ ያሉትን ወንድሞችን እናቶችን እንዴት እገፋለሁ? እንዴት ነው በፍቅር መኖር ያቃተኝ?
በጣም እኔ ይሄ ነገር አካሄዳችን እንትን ስለሆነ ሌሎቻችሁም ሀሳብ እንድትሰጡበት ነው እኛ በፍቅር እንድንኖር የሚያደርገን እና በሱ ጉዳይ ላይ አስተያየት እንድትሰጡ ነው እንትን ያልኳችሁ የመጣችሁ ማክቤል ሲሲዬ ሳሚዬ ግን ያው ትንሽ ኮንቴክስቹዋል ላደርገው ነገሩም ለመሰለ አይ ቲንክ የወንጌል አማኙም ትንሽ ሪዘንት ያደረገው ይመስለኛል በኛ ስም እኛኑ ይቃወም ነበር የሚል ነው በኛ ስም እኛኑ ይቃወም ነበር እና ደግሞ አሁን መጨረሻ ላይ አይ ኮንቨርት አደረኩ የሚል የሆነ ድራማ ተሰራብን ነው የወንጌል አማኙ የሚለው ድራማ ተሰራብን ነው ድራማ እንደሆነ ባይ ዘ ወይ ለግልጽ ነው ግን አንድ መነግራችሁ ነገር ምንድነው ድራማ ሚስሩ ምንም ሚስሩ የኢየሱስን እውነት የኢየሱስን መቀየር አይችልም ወንጌሉን መቀየር አይችልም መቀየር አይችልም አለቀ ወንጌሉ መቀየር ስለማይችል እኛም እንደ ወንጌሉ አፕሮች እናድርገው ነው እኛም ቃሉ እንደሚያስገድደን በዛ አፕሮች እናድርገው ነው ከዛ ባለፈ ወንጌልን ከሚሰራ ሰው ሁሉ ጋር ቁሙ እባካችሁ ኢየሱስ ከሚል ሰው ጋር ቁሙ በጣም ኖቲስ ያደረኩትን እኔ በእውነቴ ነው ስለዚህ ጉዳይ ምንም ለናገር አልፈልግም በየትኛው ሚዲያ ነገር ግን አንድ ነገር ያስተዋልኩትን ለናገር ሁሉ ግዜ ጭቅጭቅ ጸብና ንትርክ ያለበት ቤት ሰዎች በሽዎች ነው ቁጭ ብሎ የሚሰሙት ለምን ሲባል ወሬ ለማጣራት ሌላ እኮ ምንም አይደል አንድም የሚያንስ ነገር ግን ይዞ አይወጣ ከዛ ነገ ቪዲዮ ቆራርጦ ከዛ ግሩፕ ቆራርጦ በግሩፕ እና በቪዲዮ እንደዚህ ከሌ እንደዚህ ያለ እንደዛ ብሎ ነገር ለማዋጋት ይሄ ባይ ዘ ወይ በጣም አጸያፊ ስራ ነው በጌታ ዘንድ በጣም አጸያፊ የሆነ ስራ ነው በወንድሞች መካከል በተለይ ጸብን የሚዘራው መዝራት ማለት በጣም እግዚአብሔር ነፍሱ ከመትጸየፋት አንዱ ኃጢያት እሷናት በጣም ጥሩ አይደል ክፉ ነው የክፉን ስራ አትደግፉት የክፉን ስራ አትደግፉት በወንድሞች መካከል የፈለገ ነገር እንኳን ሲነሳ ቁጭ ብላችሁ አው ብሎ ደጋፊም ከመሆን አታድምጡት አታ በቃ ወጡ ምን ታረጋላችሁ እናንተ ኢየሱስን ለመስማት አይደለ ቲክቶክ ላይ መጣችሁት የምትናገሩስ ኢየሱስን ለመስበክ አይደለ ቲክቶክ ላይ መጣችሁት ስለዚህ ምን ታደርጋላችሁ ወሬ ያለበት ለምን ወሬ ትወዳላችሁ ጠይቁ ራሳችሁ እንዴ እንጠይቅ እንጂ ማለት ጸጋውን እኮ በአምሮ በጥበብና በአምሮ ሁሉን ያበዛልን እንጠይቅ ለምንድነው መሆኖን የሚሆነው ለምንድነው የማደርገው ነው የማደርገው ብለን እንጠይቅ ዝም ብለን አንገፋስ ብለን ሆይ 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 አንወደድ ቆም ብለን ተጠየቅ በቃ እንደ ባላም እንዴ ይሄ ትክክል ነው ወይ እንደ መጽሐፍ ቅዱሳዊ ነው አካሄዴ ምንድነው ምናምን ብላችሁ ጠይቁ የሆነ ቀለል አርጋችሁ ጠይቁት ኦቨርሊ በጣም ኦቨርሊ ስፒሪቹዋል እና ኮምፕሊኬትድም አታድርጉት ቀለል አድርጋችሁ መጽሐፉ እንደዚህ ይላል ወይ አይ ማይል ከሆነ ማይልበት አንተ አትገኝ ኢየሱስ ከተባለ ግን ዘለግባና ተናገር ያደረገልን ታቃላ አንተ ካደረገልንም አንዱና ትልቁ ዋንኛው ነገር ምንድነው ሲባል ኃጢያታችንን ማንንም ሊከፍል የማይችለው ያልቻለውንም እርሱ ከኛ በደምና በስጋ ተካፍሎ እሱ ከፈለልን ያ ነው የኛ ትልቁ መልእክታችን ስለዚህ በሱ ስራ እኛ የእግዚአብሔር ልጆች ሆነ ኤፌሶ ምዕራፍ 1 ላይ እንደሚል በሱ ስራ የእግዚአብሔር ልጆች ይሄ በጎ የእግዚአብሔር ፈቃድ ነው ይላል በጎም የእግዚአብሔር ፈቃድ እርሱም በክርስቶስ ስራ ልጆች አደረገን አለ በቃ ይሄ ነው የኛ ስራ መሆንም ያለበት ለዚህም ስራ ነው ለበጎ ስራ ነው መትጋትም ያለበት በክርስቶስ ኢየሱስም የተፈጠረው ለበጎ ስራ ነው እና ወሬ አትውደቁ እውነቴ ነው እስቲ ወሬ አድምጣችሁ ወጡና እስቲ መንፈሳችሁን አድምጡት ደስ ነው ሚላችሁ ደስ ይያለኝ ነው ብላችሁ ነው ዘምሩት ከዛ በኋላ አይደለም አንወሻሽ አይደለም ኢየሱስ ግን ተሰብኮ እስቲ መንፈሳችሁን አድምጡት
دسي لو عليزا لالوست أشو حسيتي أدرغا لمن سيبالي يسوس تنقوال مكنياتون قالو سي ناقر سمي اندت أل زيت نوال يهرس الرسال نسو لمن دنو ما نفلقو نسو لمن دنو ما نفلقو أنا ياو أنا بتعم strictly ممنون لينجراجو يا بيني أمشي تايه قدي بقى politicانو منامن بزويت سرابت نجار على منام الناس عند سرود كن إني عن سرانو الناس عند غنود إني عنو إني يا كريستوس لبالن بزعل بابروش النادر قونو በጣም የሚያስቁ የሚያስቁ ነገሮች ተሰርተዋል የሚያስቁ የዚህ ዓለም በሚላቹ በዚህ ዓለም አምሮ የተፈለሰፉ ነገሮች ተሰርተዋል ግን እኛ እንደ ባለ አምሮና የክርስቶስ ልብ እንዳለው እንደዛ አፕሮች እናደርገው ነው በቃ አለቀ ይሄ ነው ይመስለኛል ሳሚ ይሄ ነው አይደለ ሜሴጁ I'm going to go to the assumption. ከተባለ በክርስቶስ ኢየሱስ ልብ ማንንም በተለያየ አይነት ስትራቴጂ ሌላ አጀንዳ ቀርጾ ሊመጣ ይችላል እኔ መጠበቅ ያለብኝ ሰውን ሁሉ በክርስቶስ ኢየሱስ ልብ ነው እንዲዲል ፈልጎ እኮ ነው ማለት የለብኝም ኢየሱስ ክርስቶስ ቢኒያም ሽታይን እንዴት ያያል ቢኒ ዘግቶታል እኮ በቃ አሁንስ ከዚህ በኋላ እንዴት ነው ይሄን ሰው አንድ ማርተ የምትባለቴ ወይንም ወንድሜ እግዚአብሔር የሰው ችግር የለበትም ኮምፕሊትሊ ሮንግ አስተያየት እግዚአብሔር የሰው ችግር ስላለበት መስሎኝ የመጣው እኛን ፈልጎ አንድ ልጁን ኢየሱስ ክርስቶስን በመስቀል ላይ እንዲሞት ያደረገው ሰው ሊታደግ እኮ ነው እንዴ በሰማይ እኮ ታላቅ ደስታ የሚሆነው እኮ በአንድ ሰው ንሳ መግባት እኮ ነው ማለት በብዙ ሰው መዳን አይደለም አንድ ሰው ንሳ ሲገባ በሰማይ ታላቅ ደስታ ይሆናል እና እግዚአብሔር የሰው ችግር ስላለበት ነው ይሄ ሴሌብሬሽን የሚኖረው ሰማይ የክርስቶስ ኢየሱስ ልብ ሳይኖረን የምናስባቸው ነገሮች በንግግራችን በአስተያየቶቻችን የሚገለጡ ነው እግዚአብሔር ለአንድ ለጠፋው በግ ግድ ይለዋል እንዴ በጣም ብዙ 99 ልጆች ኖረውት አንዱ ሲጠፋ እግዚአብሔር አይ ዶንት ኬር 99 አለኝ አይለም እግዚአብሔር የጠፋውን ይፈልጋል ወንጌልን ይዘን እንድንቀመጥ ያደረገን የጠፉትን ማከል አድርገን ሌሎችን ያባረረ አይደለም ሌሎችን እየገፋን አይደለም ወንጌል የምንሰራው ኦርቶዶክሳውያን ወንድሞቻችን የምንጠራው እኛ መካከለ ያለ አስቸጋሪ ነው የሚባል እኔ እኮ ጥሩ ነው ያልኩኝ አይደለም በንግግሩም በሐሳቡም ከኛ ጋር ማይስማማ ሰው ሲኖር ያንን ሰው እየገፋን በአደባባይ ያበሻቀጥን መሆን የለበትም ይሄ የክርስቶስ ልብ አይደለም በተቻለን መጠን አሁንም የክርስቶስ ኢየሱስ ልብ ይኖረን ሰዎችን እንውደድ ለነፍስ ትኩረት እናድርግ ነው የኔ ሐሳቤ እና ይሄንን ወንድማችንን እንዴት መልሰን እንደምናገኘው ነው ማሰብ ያለብን እንጂ ኡ መጀመሪያም እንደዚህ ብለን የሆነ የባልቴት ተረታነድ የባልቴት ቀልድ አንቀልድ ሶሻል ሚዲያ ላይ በጣም ልንጠነቀቅ ይገባል እስቲ ድምጻችሁን አልሰማንም እስካሁን ማክቤል ሲስ ማይቲ የናንተን ድምጽ ደግሞ እንስማና ሐሳባችሁን በዛው ስጡን እስቲ ማይቲ ኮንግራቹሌሽን በነገርሽ ላይ ሚዩት ነሽ ማይቲ እንኳን ደስ አለሽ በጣም እንኳን ደስ አለሽ በሏት የ2023 ተመራቂ ነች ቢኒ ምን ጻፈ ማይቲ እንኳን ደስ አለሽ ከደስታው የተነሳ ያው ሚዩት ራስዋን አርጋ ያወራች ነበር ይቅርታ አርጉላት በመቀጠል ያው ጌታ እንኳን ረዳሽ እኔ ሪፖርት ሳላደርግሽ በፊት ላይሰንስ ሽነተን ሪቮክ ሳላስደረገው አሁንማ ከፍ በመመረቀሽ ነው ስልስቲ እንስ ወደፊት እናዋለን ታያለሽ ከዛ እሺ ከቲ ኢትስ ጉድ ቱ ሲ ዩ ማቲ ሲ ዩ
ሜሪ ክሪስማስ ላንቺ ማይቲዬ። በጣም ደስ ብሎኛል በእውነት የምሬን። በጣም ድንቅ ግራጁዌሽን እያየሁ ደስ ብሎኝ ነበረ። በጣም ደስ ብሎኛል። አመሰግናለሁ። ያ አሁን እያወራችሁት ባለው ነገር ላይ ትንሽ ልናገርና ልውጣ። ከሁለታችሁም ጋር በምስማማው ነገር ምንድን ነው፣ አሁን እኛ ስለ ወንድማችን ስለ ጋሽታይ ብዬ ልጥራው ማለት ይሄ አሁን በዚህ በእንትን ላይ በምንድን ነው በቲክቶክ ላይም ቢሆን በፌስቡክ ወይንም ደግሞ በተለያየ ቦታ ላይ ክርስቲያኑ ራሱ ነው የሰውየውን መውደቅ የሰውየውን ነገር እንትን እያለ እያደረገ ያለው እና ይሄ ደግሞ የእኛ የክርስቲያኖች ባህሪ አይደለም። ነው የወደቀውን ወንድማችንን በየዋህነት ነው እኛ መጽሐፍ ቅዱስ የሚለው በየዋህነት አቅኑት ወይንም ደግሞ ስለዛ ሰው መጸለይ እንዳለብን ነው መጽሐፍ ቅዱስ የሚያስተምረን እንጂ ያንን ነገር እንትን እያደረግን እሱኑ ማድረግ ያለብን እኔ አይመስለኝም። እንደውም አሁን ያደረጋችሁ ሰዎች ካላችሁ ያንን ነገር ሪሙቭ ማድረግ አለባችሁ ከፔጃችሁ ላይ። ምክንያቱም እንደዚህ አይነት በሚወራበት ቦታ ላይ መሆንም የለብንም ያንን ነገርም እኛ ማውራት የለብንም። ምክንያቱም እንደ ክርስቲያን ይሄ ሰው ከሚያገለግልበት ቦታ ላይ እግዚአብሔር ከሰጠው ኃላፊነት ላይ ትቶ ነው ወርስ ወደ ሆነ ቦታ ላይ እየሄደ። እንደዛ አይነት ነገር ኮምፓሽኔት ከሆነ ስለዛ ሰው ሞር መጸለይ ነው እንጂ የሚያስፈልገን ተሰብስበን ስለዛ ነገር ማውራት ተሰብስበን ያንን ሰው ልክ ያችን አመንዝራ ሴት ማለት ነው በድንጋይ ሊወግሯት እንደመጡት ሰዎች መካከል እኛም መገኘት የለብንም። አሁን እኛ የሚታወቀን መንፈሳዊነት ሊመስለን ይችላል። ስለዚህ ሰው ስናወራ ተሰብስበን ስናወራ ስለዛ ሰው እንደዚህ ያደረገ በዚህ ወጣ በዚህ ገባ ስንል ልክ ያችን አመንዝራ ሴት በድንጋይ ሊወግሯት የመጡት ሰዎች ያደረጉትን ነገር ነው እያደረግን ያለ ነው እና በዚህ ልንጸጸት ይገባል እኔ ብዬ አስባለሁኝ። እና ይሄ ትክክለኛ የኛ የክርስቲያኖች ካራክተር መሆን የለበትም። እኔ በጣም የሚገርመው በክርስቲያኖች ፔጅ ላይ ነው ይህንን ያየሁት እና በጣም ነው የደነገጥኩት። ምክንያቱም እኛው ራሳችን ያንን ነገር የምናወራ ከሆነ ሰውየውን ወደሚበልጥ አመፅ ውስጥ ነው የምንከተው፣ ወደሚበልጥ እልህ ውስጥ ነው የምንከተው እንጂ ልናቀናው በየትም በኩል አንችልም። እኔ ብሳሳት ሳሚ ይሄ ትክክል አይደለሽም የሚለኝ ስልክ ደውሎ ወይንም ደግሞ ይህንን ነገር መሳሳቴን በመንገር ነው እንጂ ፐብሊክ ላይ እኔን አውጥቶ ሌሎች ሰዎች በድንጋይ እንዲወግሩኝ በማድረግ ያንን ነገር ፋሲሊቴት በማድረግ አይደለም። አሁን እኛ እያደረግን ያለነው ክርስቲያኖች ያንን ፋሲሊቴት እያደረግን ነው ያለነው። ስለዚህ ይሄ ነገር በትክክል መቆም ያለበት ነው እኔ የሚመስለኝ ሳሚዬ። እና ትክክለኛ አይደለም አሁን ያነሳኸው ሀሳብ። እሱም ብቻ አይደለም ሌሎችም ሰዎች እዚህ ቦታ ላይ ልናጠፋ እንችላለን፣ ልናበላሽ እንችላለን። የእግዚአብሔር ስም የማይከብርበትን ነገር አግኝተን ልንገኝ እንችላለን። ሰዎች ደግሞ እንደዚህ አይነት ስህተት ላይ የሚወርቁት ቅድም ሳሚ ተናግሯል፣ የዘነጋ ነው ነገር ምንድን ነው ሜንታሊ አንስተብል ሲሆኑ ነው። እና እነዚህ ሜንታሊ አንስተብል የሆኑትን ሰዎች እንዴት አድርገን ነው የምናቀናቸው? ይሄንን ነገር በጣም ማወቅ ያስፈልጋል። አንድ ሰው በቃ ላይክ ዛሬ አንድ ቦታ ላይ ተገኝቶ ሌላ ቦታ ላይ የሆነ በቃ ሲቀባጥር ማለት ነው የሆነ ስቴብል የሆነ ነገር ሳይናገር ሲቀር አንዱን መያዝ መጨበጫ ስታጡ ይሄ ሰውዬ ይህ ነው የሆነ ሜንታሊ ትክክለኛ እያሰበ አይደለም የሚለውን ነገር ኤኒ ኮዝ ሊሆን ይችላል። እኛ በቤቱ ምን እንደሚያልፍ አናቅም። በቤተ ክርስቲያኑ በራሱ ላይፍ ስታይል ኤቭሪ ዴይ ዲል የሚያደርገው ነገር እኛ ውጪ ሱት ለብሶ እንደዚህ መጮሁን መናገሩን ነው እንጂ ውስጥ ዲል የሚያደርገውን ነገር የምናውቀው ነገር የለም። አንዳንድ ሰዎች እንደዚህ አይነት ነገር የሚያደርጉት ከፈርስትሬሽን የተነሳ ሊሆን ይችላል።
ካለው ከሶሳይቲው አሁን በአሁኑ ሰዓት ያለን ራሱ እርስ በርስ ያለን ነገር ራሱ ሜንታላችንን አፌክት ያደርጋል። ስለዚህ ሜንታሊ እንደዚህ አንስቴብል በሆኑ ሰዎች መፍረድ እነሱን ተነስተን መቃወም መውገር ትክክለኛ ነው ብዬ እኔ አላስብም። ይሄ እኛ ጋር ይጎለናል። ስለዚህ እባካችሁን ላይክ እዚህ ሶሻል ሚዲያ ላይ ቀድም የተጠራንለት አላማ ይዘን የመጣ ነው። አላማ ሚሽን ሌላ ነው። የሆነ የራሳችሁን እውቀትም ልታካፍሉ የምትመጡ ሰዎች ወይንም ደግሞ ስለ ራሳችሁ ማውራት የምትፈልጉ ሰዎች፣ ሌላውን ሰው አዌርነስ ልሰጡ የምትፈልጉ ሰዎች በዛ መልኩ ነው አዌርነስ መስጠት ያለባችሁ እንጂ ስለ ሰው በማውራት አይደለም። እኛ እዚህ ጋር በጣም የሚገርመኝ ብዙዎቻችን ጊዜ የምናጠፋው ውጤቱ ዜሮ ለሆነ ነገር ነው። ወንጌል ሰብከን ሰዎችን የማትረፍ ከሆነ ከዛ መስመር መውጣት የለብንም። እኔ አሁን ወንጌላዊ ከሆንኩኝ ወንጌልን ይዤ የምመጣ ከሆነ ታርጌቴ ወንጌል ላይ ብቻ ነው መሆን ያለበት። እንትና እንትን ሄዶ ገንዘብ አጭበረበረ፣ ጊፍት ወሰደ ምናምን፣ በቃ ላይ ጊዜያችን የሚያልቀው በዛ ነው። እኔ በጣም ነው ማዝ ነው እንዴ! ለምንድን ነው እንደዚህ የምታረጉት? በዚህ ምክንያት ብዙ የሚያገለግሉ ሰዎች ሚዲያውን እየሸሹ ነው ያሉት። እኛም ደግሞ ወንጌልን እንናገር የምንል ሰዎች አይሰሙንም። ጆሮ እየደፈንን ነው ያለ ነው። ሰዎች ከዚህ በኋላ አይሰሙንም እኛን። ስለዚህ እባካችሁን እኔ የምለው ነገር ምንድን ነው፣ እኔ ከእናንተ ተሽዬ ወይንም ደግሞ የተሻለ ቦታ ላይ ስለሆንኩኝ ሳይሆን ኦብዘርቭ ያረኩትን ነገር ነው እዚህ ጋር ሼር እያረኩ ያለሁት። እና የመጣችሁበትን ሚሽን አትተው፣ ያንን መስመራችሁን አትልቀቁ። ወንጌል ከሆነ ወንጌልን ብቻ እንጂ ስለ ሰው አታውሩ። አሁን በዚህ ሰዓት ስለ ራሳችሁ ስትለጥፉ መዋል ትችላላችሁ፣ ስለ ራሳችሁ ፖስት ስታረጉ መዋል ትችላላችሁ። ይህ ነው የሚከተላችሁ፣ ፎሎ የሚያረጋችሁ ሰው ይከተላችኋል። በተረፈ ግን ስለ ሰው መውደቅ፣ ስለ ሰው መሳሳት፣ ስለ ሰው ማበላሸት እየተቀባበላችሁ ምንድን ነው የምታተርፉት? እኔ አሁን ምንድን ነው ከዛ የምጠቀመው? ምንም የምጠቀመው ነገር የለም። ሰውየው በመውደቁ፣ ሰውየው ቸርች ትቶ በመውጣቱ፣ ሰውየው የሆነ ነገር በመሆኑ ከሆነ ሰው ጋር ከላብ አድርጎ የሆነ ነገር ማድረጉ ለእኔ የሚጠቅመኝ እኔን ከሆነ ቦታ ወደሚቀጥለው ቦታ ፈቅ አያደርገኝም። ሌሎቻችሁም እንደዛ እና ይሄንን ነገር ልብ ልንል ይገባል። እንደ ክርስቲያን ደግሞ የእግዚአብሔር ቤት የኃጢአተኞች ቤት ነው እንጂ የጻድቃን አይደለም። ሰዎች ንስሐ ሊገቡበት፣ ሰዎች ከወደቁበት ሊነሱበት፣ ሊጽናኑበት፣ ሊስተካከሉበት፣ ሊበጃጁበት፣ የአእምሮ ለውጥ ሊያገኙበት የሚመጡበት ስፍራ እንጂ የጻድቃን መሰብሰቢያ ቦታ አይደለም። ስለዚህ ግን ከሱም የባሱ አይነት ሰዎች በቤተ ክርስቲያን ውስጥ ዝም ብለው ተቀምጠው ሊኖሩ ይችላሉ፣ ራሳቸውን ገልጠው ስላልወጡ እንጂ። እዛው ሆነው የሚዘሙቱ፣ እዛው ሆነው የሚሰርቁ፣ እዚያው ሆኖ ፓስተራችሁ አጭበርባሪ ሊሆን ይችላል፣ ፓስተራችሁ ዝሙተኛ ሊሆን ይችላል፣ ፓስተራችሁ ራሱ የተሳሳተ አመለካከት ያለው ሰው ሊሆን ይችላል። ሁሉም ጊዜውን ነው የሚጠብቀው። ስለዚህ ወንድማችሁን በየዋህነት ነው ማቅናት ያለባችሁ። አሁን እኔ የምለምናችሁ ማለት ነው፣ እውነቴን ነው ይህንን ነገር ስናገር በእግዚአብሔር ትህትና ውስጥ ሆኜ ነው የምጠይቃችሁ። ስለዚህ ሰውዬ ፖስት ያደረጋችሁ ሰው ፖስታችሁን አውርዱ። ስለዚህ ሰው እሱን በተመለከተ ፖስት ያደረጋችሁ ሰዎች ፖስታችሁን አውርዱ። ተሰብስባችሁ ደግሞ ስለዛ ሰው አታውሩ። ማታወሩ ከሆነ ሚዲያው ማያወራው ከሆነ ሁሉ ነገር ጸጥ ነው የሚለው። እናንተ ግን እየተቀባበላችሁ የምታወሩት ከሆነ ግን ልክ በተቀባበላችሁት እንትን ነገሩ እየተጧጧፈ ነው። ሰይጣን እዛ ቦታ ላይ ከበሮ እየመታ እኛ ቤት ደግሞ እንደዚህ ሀዘን ነው የሚሆነው። ስለዚህ ያንን አታርጉ። እኔ አሁን እዚህ ጋር መጥቼ ስለ ሀዘኔ ብነግራችሁ አንድ ጊዜ እግዚአብሔር ያጽናናሽ ብላችሁ ልትሉኝ ትችላላችሁ፣ ግን ኤቭሪ ታይም ያንን ነገር አታወሩ። ምክንያቱም እኔን ሊያጽናና ስለማይችል ይሄ በቃ ጀስት ነው የሆነ ኢንተርናሽናል የሆነ አግሪመንት ነው ብዬ ነው የማስበው። ለዚህ ማቹሪቲ አይጠይቅም።
ስለዚህ ያንን ነው ምለው ሳሚዬ ቴንክ ዩ ሶ ማች ስለሰጠኝ ጊዜ ሁላችሁም ደግሞ ይህንን ነገር ከንስደሬት ታደርጋላችሁ ብዬ አስባለሁ ቴንክ ዩ ማይትዬ ማይትዬ በእውነት በእውነት በጣም ድንቅ ነገር ነው። ያው እንግዲህ ለጠቢብ አንድ ቃል በቂ ነው። የምንናገረው አንድና አንድ ነገር ነው። ይሄ ቤት የኃጢአተኞች መሰብሰቢያ ቤት ነው። ሁላችንም ችግር አለብን። የችግራችን አይነቱ ይለያያል እንጂ ችግር አለብን። ይሄ ማለት ከነ ኃጢአታችን እንክረም ማለት አይደለም፣ ግን ሌሎችን የምንታገስበት ልብ ሊኖረን ይገባል። ከምን ተነስተን? ከተደረገልን መንፈስ ተነስተን የሆነልንን መንፈስ ስንረዳ ሌሎችን እንደዚህ ማድረግ እንችላለን፣ እንታገሳለን። እኔ በጣም ብዙ ችግር አለብኝ። እንደውም አንዳንዶቹ ችግሮች የተፈጠሩት ሌሎች ካደረሱብኝ በደል የተነሱ ናቸው እና ሌሎች ሲገፉኝ፣ ሌሎች ሲያስጨንቁኝ። አንዳንድ ጊዜ እኮ በትዳር መካከል ቤት ውስጥ የምታስጨንቅ ባል የምታስጨንቅ ሚስት ያለችው ባል ውጭ እኮ ወጥቶ ሰላም አይሆንም እኮ። ወይም ደግሞ ቤት ውስጥ የሚያስጨንቅ ባል ያላት ሚስት ውጭ ወጥታ ማህበራዊ ሕይወቷ ስራዋን በአግባቧ ልትከውን አትችልም። እና ከሆነ ሰው በደል የሆነ ሰው በደለን ብለን ስናስብ፣ የሆነ ሰው አስጨነቀን ብለን ስናስብ ችግር እንፈጥራለን። ሌላ ስህተት እንሳሳታለን፣ ሌሎችን እንበድላለን። ብዙ አይነት ነገሮችን እንደ መንፈሳዊ አይደለም እንደ ባለ አእምሮ ሰው ማሰብ ይቻላል። አሁን ያንን ነገር ትተን እኛ አሁን የምናወራው የክርስቶስ ኢየሱስ ልብ ካለን የዚህ ሰው መጥፋት የዚህ ሰው ደግሞ እንደው እንዴ ሌሎችን እኮ ምንሰብክላቸው እኮ ኑ የበራልን እናሳያላችሁ እያልን ነው። ወደዛ መሄድ እንዴት ነው እኛን ሊያስደስተን የሚችለው? እንዴት ነው በሰው ጥፋት ሊሳቅ የሚችለው? እኔ ያልገባኝ ነገር በሰው ጥፋት እንዴት ነው ሊሳቅ የሚችለው? ምን አግኝቶናል? የወንጌላውያን አማኞች ይህንን ያደረግን ሰዎች በሙሉ ማየትዬ በጣም በሚገርም በትህትና ቃል እባካችሁን ራሳችሁን አስተካክሉ ብላለች። እኔ ደግሞ ራሳችሁን ጠይቁላለሁ። እንዴ ራሳችሁን ጠይቁ። እንደዚህ የምታደርጉ ሰዎች የሆነልንን መንፈስ ካለመረዳት የሚመጣ ትልቅ ችግር ስለሆነ ትንሽ አይደለም፣ ትልቅ ችግር ስለሆነ የሆነልንን መንፈስ ካለመረዳት የሚመጣ ችግር ስለሆነ ራሳችንን ቆም ብለን እንጠይቅ ብያ እላለሁ። ሲሲዬ ድምፅን አሰማን እስቲ ወንድም አለ። ፋሚዬ አስገባኝ። እኔ እንደ አይነት ነገር ላይ ገብቼ አውርቼ አላውቅም። አሁንም ደግሞ አላውራም አልናገርም፣ ግን አንድ ግራ የገባኝ ነገር አለ። ምክንያቱም በወንጌል ያመኑት ሰዎች ለወንጌል የሚሮጡ ሰዎች ክርስቶስ የረዳቸው ጸጋው ያቆማቸው የራሳቸው ቅንጣት ታክል ማንነት የሌለ ሰዎች እንዴት ነው ወደ እኔነት የሚያድጉት? በእግዚአብሔር ቤት ውስጥ ያሉ ሰዎች ወደ ራሳቸው ነው እያደጉ ያሉት ወይስ ወደ ክርስቶስ ነው? እኔ ግራ የገባኛ ነው። ራሳቸው ጎራ ከፍሎ መከራከር፣ አንተ እንዲና አንተ እንዲያደርጋል፣ እኔ እግዚአብሔር ይህን ያህል ጽድቅ ሰርቻለሁ፣ አንተ ይህን ያህል አልሮጥክም፣ ለማይረባ ጭንቁር ለሆነ አእምሮን ለሚበላ ወንጌልን እያነበቡ በወንጌል ውስጥ ሆነው ከወንጌል ሀሳብ የጠፋ ነገር ማራመድ እግዚአብሔር ልቦናቸውን ይህ ይመልስላቸው። እኔ ሌላ ምንም ማለት የምችለው ነገር የለም። አሁንም እዚህ ጋር መጥተው ሲከራከሩ የነበሩ ሰዎች ብዙ ነገር ሲሉ ነበር፣ ግን በጸጋ የዳነ ሰው ምን አስተዋጽኦ አድርጓል? በእግዚአብሔር መንግስት ላይ የትኛው ማንነቱ ነው እግዚአብሔር ፊት ያቆመው? አባቱ አያቱ ናቸው እዛ ቦታ እንዲቆም ያደረጉት ወይስ ገንዘቡ ነው ሀብቱ ነው? ምንድን ነው ሊያቆም የቻለው? እንዴ ክርስቶስ እኮ ትሁት ነው እንዴ! ከማን ነው እየተማሩ ያሉት? ወደ ማን ነው እያደጉ ያሉት? ማንን ነው እየሰበኩ ያሉት? እነዚህ ሰዎች እኮ ክርስቶስ ቢመጣ ቆይ ክርስቶስ አልገባም ቆይ ብለው ለክርስቶስ ራሱ ጠበቃ እስከመሆን ድረስ ወደ ተንጋደደ ዓላማ ውስጥ እየገቡ ነው ያሉት። እኔ ሳብዬ እኔ ክርክር ውስጥ ይሄ ነው እንዲህ ነው አደ ምክንያቱም አይቻለሁ። ዘማሪ በላቸው ምን በላቸው ገብተው አገልጋይ ነን እያሉ ጎሳ ይዘው እኔ አንተ ስለምወድ ገብቼ የተናገርኩ እንጂ ቢንያምን እግዚአብሔር በጣም ይወደዋል፣ ወደዳችሁም ጠላችሁም ይወደዋል። በቃ እግዚአብሔር የመጣው ለኃጢአተኛ የኃጢአተኛ ወዳጅ ነው። ኃጢአትን አይወድም እንጂ የኃጢአተኛ ወዳጅ ነው፣ ለክፎችም ቸር ነው። ይህንን የሚያደርግ እግዚአብሔር እያለ እኔ እንጃ። ብቻ የጸጋውን ወንጌል ባናግፋፋ ጥሩ ነው። ማንም ይሄ ገላታዊነት ቢቀር ጥሩ ነው።
ጸጋና ሕግን እየደባለቁ ወየውልህ ትሞታለህ፣ ይወድሃል። አብረው አይሄዱ፣ አብረው አይሄዱ። እናንተ የገላትያ ሰዎች ሆይ ከሰማችሁት የእውነት ወንጌል እንዴት ፈጥናችሁ ወደዚህ እንደተለወጣችሁ ለእኔም ድንቅ ይለኛል። ይህንን የሰበኩላችሁ ሰዎች እውነትን ያውቃሉ ይላችኋል። ሳያውቁ ቀርቶ አይደለም፣ እውነትን ያውቃሉ። ከሰማቸው ከጠራቸው ከሱ አልሰሙም። ነገር ግን ሆዳቸው አምላካቸው ነውራቸው በክብራቸው ስለሆነ ነው ይህንን የሰበኩላችሁ። ለራሳቸው የሚሮጡበት መንገድ አለ፣ ለራስ ታይታ እና የጸጋ ወንጌል ከሆነ ምን ሰብከው፣ የጸጋ ወንጌል ከሆነ የምናገለግለው ልንራራ፣ ለጠፉት ልንራራ። ከቤቱ ሲወጣ ሰው ልክ ቦታ የተለቀቀልኝ መስል አትደሰት። ልክ የእሱ ቦታ ላይ ቆመ ለመስበክ ነው፣ እሱ ቦታ ላይ ቆመ ለመናገር ነው። ቅድም ቢኒም ሲናገር ነበር፣ የሆነ ነገር ሲል ነበር። ምክንያቱም እሱ እንዲህ ብሎ የፈለገውን ይበል፣ ማንም ሰው የፈለገውን ይበል፣ ግን የክርስቶስ ኢየሱስ ልብ አላችሁ እኮ ሲል፣ ክርስቶስ እኮ አቃንቶም ይሰማል፣ አስተካክሎም ያይ። እኛ አይደለም ለማስተካከል የተስተካከለውን እያጣመምን የምንሄድ ከሆነ ሳምዬ፣ እዚህ ክርክራቸው ውስጥ አትክተተኝ። ክርስቶስ ምንድን ነው ብለህ ብጠይቀኝ ይሻለኛል። እኔ ከነሱ ይልቅ ጎራ ይዘው ከሚከራከሩት ይልቅ ክርስቶስ ቸር ነው፣ የዋ ነው፣ አዛኝ ነው፣ ሩሩ ነው፣ መሐሪ ነው። የሚገባንን ሳይሆን የማይገባንን የሰጠን። ስለዚህ እኔ የማይገባኝን ያገኘው ሰው በሌሎች ላይ አልፈርድም። እኔ ትላንትና ጨለማ ከበራ በጨለማ ውስጥ ያሉ ብርሃን እንደሚያገኙ አምናለሁ። በቃ መስበክ ካለብኝ መናገር ካለብኝ ብርሃን የሆነውን ወንጌል እውነት የሆነውን ወንጌል እንጂ በትዕቢት አይደለም። አውቅ ያለው ብላ ወደ እኔነት የሚሄደው እኔነት ከማን እንደመጣ እናውቃለን። መጽሐፍ ቅዱስም አስረግጦ የሚነግረን እኔነት ላይ እንድንጠነቀቅን። አሁን ግን ያለው በቃ ይህን ያህል አንብቤ ያለው ይህን ያህል መጽሐፍ አምጥቻለሁ እንዲህ ብዬ ያለው ሃይማኖት ከሃይማኖት እያመን እንደ ከሰው ሁሉ ጋር በሰላም ኑሩ ያለው ሴ እግዚአብሔር ጋር ካመናችሁ ኳኳ ካላመነም ጋር በሰላም ኑር ብሎናል። ሌላው ደግሞ ወንጌል እኮ የሆነ አፋችን ላይ ብቻ ያለ አይደለም፣ ህይወት ይመስክር። ጴጥሮስ በገረድ ፊት ክዶ ንግግርህ፣ አካሄድህ፣ ሁኔታ እሱን ይመስላል ከተባለ ሌላው ለምንድን ነው እዛ ህይወት ውስጥ ገብቶ የማይናገረው? እና እኔ ሳብዬ በክርክሮች ውስጥ የለውበትም። ኢየሱስ ግን ደግ ነው። ፕሮቴስታንቶች እንደምንላቸው አይደለም፣ ኦርቶዶክስ እንደሚለው አይደለም፣ ካቶሊክ እንደሚለው አይደለም። ኢየሱስ ቃሉ እንደሚለው ነው። ኢየሱስ የሁሉ ወዳጅ ነው፣ የኃጢአተኛ ወዳጅ ነው። ይህንን ነው ማለት የምችለው። ይቅርታ ሲሲዬ። ጌታ ኢየሱስ ይባርክ። እኔም የክርስቶስ ኢየሱስ ልብ እንዳለው ሰው እንኑር። እኛ የክርስቶስ ኢየሱስ ልብን ያለን ሰዎች የተለያየ አይነት ጥፋት ያጠፋሉ። አሁን ማንንም ለመውቀስ አይደለም። አያችሁ ሌንዬ፣ ቅድም የጻፍሽውን አስተያየት አይቼዋለሁኝ። እንደዚህ እንደዚህ የሚያደርጉ ሰዎች አሉ ብለሻል። አዎ አሉ። እነሱንም ኢየሱስ እንደሚወዳቸው አያችሁ፣ እነሱንም ኢየሱስ እንደሚፈልጋቸው ከዚህ የክፋት መንገዳቸው እንዲመለሱ የምናሳይ እንጂ እከሌን ጥፋተኛ እከሌን ቆሻሻ አድርገን የሆነን አካል ደግሞ ንጹሕ ለማድረግ የምንጥርበት መንፈስ አይደለም የተሰጠን። ሰውን ሁሉ የሚወደውን ኢየሱስን ነው የምንወደው። አያችሁ፣ እዚህ ቦታ ላይም እኮ እንሰራለን ብለው የወጡት ሰዎች ካላቸው የቃል መረዳት አንጻር እያጠፉ እንዳይሆኑ አተርፍ ባይ አጉዳይ እንዳይሆኑ ለመዳን እንጂ ለመጥፋት ምክንያት እንዳይሆኑ እንነጋገራለን እንጂ ሰውን የምንጠላበት ሰውን የምናንቋሽሽበት ሰውን የምናበሻቅጥበትን መንፈስ ከየትኛውም ስፍራ አልተቀበልንም። ይሄ መንፈስ ከሆነ ያለን ራሳችንን ልንፈትሽ ይገባል። በቃ የሆነላችሁን መንፈስ አታውቁም ብሎ እንዳላቸው ኢየሱስ ክርስቶስ የሆነልንን መንፈስ ልናውቅ ይገባል። ከትቢያ ያነሳን በበደላችንና በኃጢአታችን ሙት በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን የሰጠንን መንፈስ ነው የምናገለግለው። ስለዚህ ሰዎች ሲያጠፉ የዲያብሎስ የምናደርጋቸው፣ ትክክል ሲሆኑ ደግሞ የእግዚአብሔር ልጆች ብለን የምናቅፋቸው፣ ይሄ ሽንገላ ነው። በቃ የሰውን ነፍስ መጥፋት አይወድም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ይሄ መጽሐፍ ቅዱስ ክፍል ነው። ሊያድን የመጣው
يتقفوتن اللي فلقني متاو انجي يهونا سو ستات سيسارا بمدوشا انات اناتو اللي كتكتو يتكتاتل لياشما كاو يميادر منفس عالتسات انم اونني سلا ما نمار سلا نيانا من نار በጣም ጥቂት ስለሆነ ነው ስለኛ እኛ ራሳችንን ካስተካከለ እኔ ራሴን ካስተካከልኩኝ ማይቲየን የምወዳት በክርስቶስ ኢየሱስ ነው سامي يدمس ايسما سامي يدمس ايسما سامي سامي دمس اي سما سامي دمس اي سما سامي دمس اي سما تمسي سماچو ليلوچاچو كتسماچو اند اند صافو تمسي سماچو ليلوچاچو سامي يالا ميوت ادرغالو باي ذا واي የኔ ድምጽ ይሰማችኋል? ቢኒ ይሰማል? ያ አንተ ድምጽ ይሰማል ፎርኤቨር። ሳሚ እስከሚመጣ እኛ እንጫወት። ስለ ጌታ ፍቅር እናውራ። ምን ይመስላችኋል? ያ በቀጥል ፎርኤቨር ቀጥል። ለማታቆኝ ዘላለም ይባላል ወይም ፎርኤቨር? ጌታ እንደ ኃጢአታችን ሳይሆን እንደ ግፋችን ሳይሆን የሰራነውን ትንሽዬ ጥሩ ነገር ብቻ በማየት ይወደናል። ጌታ ይወድሻል፣ ጌታ ይወድሃል። ወንድሜ ጌታን መቅረብ አለብን። እህቴ ጌታን አብዝተን መቅረብ አለብን። ከጌታ ጋር ህይወት ሙሉናስ ደስ ይላል፣ ኮንፊደንስ ይኖራል። ሰይጣን አብዝቶ በዙሪያችን ከቧል። ያንን እናሸንፈው ጌታን ስንቀርብ ነው። ይሄን ለማለት ፈልጋለሁ። ቢኒ የምትለው ነገር ካለ ጨምር። እሺ just give me a few seconds በነገራችን ላይ እኔ ሳውዲ ነኝ ያለሁት ኑሮን ለማሸነፍ ብዬ ወጥቼ አሞኝ ነው የምገኘው ግን በጌታ ከኔ ጋር ነው። ጌታ ሁልጊዜ ኃይል ይሰጠኛል። ተስፋ አልቆርጥም በሱ። እናንተም በጸሎታችሁ አስቡኝ። እሺ ፎርኤቨር ሳሚ ተመልሰዋል?
ሳሚ ወይ ሰማለሁ። አሁን ተመታል። አዎ አሁን ተመልሳል። ምህረት አድርግልኝ ቢኒዬ። አንድ በቃ እኔ እንትን ብዬ እንግዳ መቶብኝ ነው እንትን ያልኩት፣ ስልክ ሲገባብኝ ጊዜ ተቋረጠ። እሺ፣ ያው እኔ ሰዎች ስንዋደድ መዋደድ ያለብን በክርስቶስ ኢየሱስ በተደረገልን የመስቀል ስራ ሰውን ሁሉ በክርስቶስ አውቃለሁ ተብሎ እንደተጻፈ እንደዛው ነው ልንተዋወቅ የሚገባን እንጂ ሳጠፋት ሳጠፋ ወንድምነቴን ክጄ የአጋንንት ልጅ አላደርግም። ገባ? የአባቴ ልጅ ነህ፣ አጥፍተሃል። ያ ነገር ግንዛቤ ውስጥ የሚገባ ነው የሚሆነው። እና በዚህ ነገር ላይ ትንሽ መደምደሚያ ሀሳብ ስጠንና ቢኒየዋ እኔም እያገባደርኩኝ ስለሆነ እንጨርሳለን። እሺ ሳሚ፣ በቃ ሜሴጁ ያው ደጋግመነዋል፣ በብዙ መንገድ ተወርቷል። እንደ ፍቅር ልጆች እንመላለስ ነው። ፍቅር የተሰጠን ብቻ ሳይሆን ልንመላለስበት የተገባን የእግዚአብሔር ስራ ነው። ስለዚህ እንደ ፍቅር ልጆች እንመላለስ። በመጀመሪያ ለእግዚአብሔር ያለን ፍቅር ሲጨምር ሪፍሌክት ያደርጋል ሌሎችም ላይ። ስለዚህ ይሄ ፐርሰናል ህይወታችንን እንግዲህ እንድንገመንገም የሚያደርግ ነገር ነው። በጌታ ፊት ያለንን ፍቅር እንገምግመው። ያ ተባረኩ። በሰዎች ውድቀት አትሳለቁ። ሁልጊዜ አካሄዳችን ሰዎችን ለማንሳትና ለማቅናት ይሁን። እንግዲህ ያለው መልእክት ይሄ ነው። ሳሚዬ ጌታ ይባርክ። በቃ መዝጋት ካለብህ እንግዳም ስለመጣብህ። አዎ እሺ ቢኒዬ ተባረክ። ሁላችሁም ጌታ ኢየሱስ ይባርካችሁ። እንግዳ መጥቶብኛል። በጣም የተወደደ ወንድማችን ነው። አኬ ይባላል። ሰላም በሉት። የምን ግሩፕ ፌት ላይ ነው ሳሚዬ? ከአንተ በላይ ሞገሳምና በጣም አንድ ሰም የሆነ ሰው ያለ አይመስለኝም ነበር። ሬሳ ተሽሯል። አኬ በጣም የተወደደ ቢኒያም የሚባለው ወቀው በጌታ ወንድም ነው። ሳሚዬ በቃ ፖዚሽኑ ተሽሯል ዛሬ። አካይ ስላወቅን ደስ ብሎናል። ተባረኩ። በቃ መልካም ጊዜ። ተባረኩ ሁላችሁም። ጌታ ኢየሱስ ይባርካችሁ። መልካም ተባረኩ። ምንድነው ፎነ ስሙ